ሰላም እንዴት ናችሁ የዩቲዩብ ቤተሰቦች ሰላማችሁ ይብዛ ዛሬ በአዲስ ቪዲዮ መጥቻለሁ ለትምህርት ፈላጊዎች ውጭ ሀገር ዩሮፕ እንዲሁም ሌሎች ሀገራት ሄዳችሁ መማር የምትፈልጉ በሙሉ ከዚህ በኋላ እንግዲህ ቀላል የሆነ ዘዴን በመጠቀም ወደ ውጭ ሀገር ለትምህርት እንዴት መሄድ እንዳለባችሁ በዚህ ዩቲዩብ እንግዲህ ቤተሰብ በመሆን መከታተል ትችላላችሁ አሁን ወደ ቪዲዮ እንገባለን ዛሬ የምናየው እንግዲህ fully funded የሆነ ስኮላርሺፕ በዩናይትድ አረብ ኤሚሬትስ የሚሰጠውን ነው የምንመለከተው አብራችሁን ቆዩ እንግዲህ ሀገሩ ዩናይትድ አረብ ኤሚሬትስ ነው ዲግሪ ሌቨል የሚሰጠው ማስተርስ እና ፒኤችዲ ነው እንደምትመለከቱት ማስተርስ እና ፒኤችዲ ነው የሚሰጠው ዴድላይኑ 23 ኦክቶበር 2022 ነው እንግዲህ ጊዜ ያላችሁ ሚኒማም እንግዲህ አንድ እስከ አንድ ወር የሚሆን ጊዜ ያላችሁ ያንን ጊዜ በመጠቀም የሚያስፈልጉ እንግዲህ ማቴሪያሎችን የምትሰበስቡበት ጊዜ ያላችሁ ያንን በመሰብሰብ ይህንን ስኮላር መሙላት ትችላላችሁ ስኮላሩ fully funded ነው ከዛ በመቀጠል እንግዲህ ያሉት ዲፓርትመንቶች ሜዲሲን ኢንጂነሪንግ ኮምፒውተር ሳይንስ ነርሲንግ እንዲሁም ደግሞ ሌሎችም ዲፓርትመንቶች አሉ ኮርሶችን ይሰጣሉ እንግዲህ ወደ ውስጥ ስንገባ የሚመቻችሁ የትኛው እንደሆነ ወደ ውስጥ ስንገባ የምትሞሉ ይሆናል እኔ በማሳያችሁ መንገድ የምትከተሉ ይሆናል ማለት ነው እንግዲህ ዶክመንቶች አሉ የሚያስፈልጉ ዶክመንቶች አሉ required እንግዲህ እዚህ ጋር እንደምትመለከቱት documents required from all applicants የሚል አለ በዩኒቨርሲቲው እንግዲህ የሚፈልገው ፓስፖርት ከሪኩለም ቪታ ሲቪ እንግሊሽ ፕሮፊንሲ ሰርቲፊኬት የመሳሰሉ አሉ ፎቶ ፓስፖርት ሳይዝ ስኮላርሺፕ ሌተር ምናልባት አስፈላጊ ከሆነ ይላልና እነዛ ዶክመንቶች አሉ የሚያስፈልጉ ይሄንን ስኮላርሺፕ ለመሙላት የሚያስፈልጉ ዶክመንቶች እዚህ ጋር የተገለጹት ናቸው ከዛም በተጨማሪ እነሱ የሚፈልጓቸው ዶክመንቶች አሉ ስቴትመንት አለ ምናልባት ከ500 እስከ 1000 ወርድ ያለው እንግዲህ እዚህ ጋር እንደምትመለከቱት ኮከብ ያስቀመጥኳቸው ግዴታ መሙላት ያለባቸው ናቸው እና እነዚህ የሚያስፈልጉ ዶክመንቶች ናቸው እንግዲህ ከዚህ በመቀጠል ሊንኩ ይሄንን ነው የሚመስለው ይሄንን ሊንክ ወደ ብራውዘራችሁ ኮፒ ፔስት ማድረግ ትችላላችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ይሄንን ሊንክ ኮፒ በማድረግ ወደ ዩኒቨርሲቲው ፔጅ ዌብሳይት መግባት እንችላለን ማለት ነው እስቲ ወደ ዩኒቨርሲቲው ዌብሳይት ፔጅ እንገባለን እሺ አሁን ወደ ዩኒቨርሲቲው ፔጅ ገብተናል እንግዲህ ብዙዎቻችን አብዛኛውን ጊዜ የምንቸገረው ስኮላርሺፖችን እንዴት አፕላይ ማድረግ ሊንኩ የቱ ጋር እንዳለ ነው ብዙ ጊዜ የምንቸገረው ይሄንን እንግዲህ ጥሩ መፍትሄ እንደሚሆንላችሁ ተስፋ አደርጋለሁ እንግዲህ ዩኒቨርሲቲው ካሊፋ ዩኒቨርሲቲ ነው የሚባለው እዚህ ጋር ፔጃቸው ላይ የሚያስፈልጋችሁን ነገር የትኛውንም መረጃ ወደ ውስጥ በመግባት ማግኘት ትችላላችሁ የስለ ዩኒቨርሲቲው መረጃ የምትፈልጉ ከሆነ እንደምትመለከቱት የምትፈልጉትን መረጃ ወደ ውስጥ በመግባት መውሰድ ትችላላችሁ እኔ ግን ቀጥታ እንዴት አፕላይ ማድረግ እንደምትችሉ ስቴፕ ባይ ስቴፕ የማሳያችሁ ይሆናል ከዚህ በመቀጠል እንግዲህ ግራጁዌት ክላስ ላይ ነው እንዴት መመዝገብ አፕላይ ማድረግ እንደምትችሉ የማሳየው እዚህ ጋር እንደምትመለከቱት ግራጁዌት አድሚሽን የሚል አለ እሱ ውስጥ እንገባለን እሱን ክሊክ አድርገን ወደ ውስጥ እንገባለን ማለት ነው ግራጁዌት አድሚሽን እዚህ ጋር
ፔጃቸው ላይ እንገባለን። how to apply የሚል አለ። ስቴፕ ባይ ስቴፕ እዚህ ጋር ያለው ነገር ይመራችኋል። ስቴፕ 1 select the program you want to study at KB ይላል። ስቴፕ 2 now the application deadline እንግዲህ ቅድም እንደነገርኳችሁ ዴድላይኑን እዚህ ያስቀምጡላችኋል። end of November 2022 ይላል። ያው እዚህ ጋር ኢንድ ዴቱ እዚህ ያላችሁ፣ ስለዚህ በዚህ መሰረት አፕላይ ማድረግ ትችላላችሁ። ሌላው ደግሞ ሪቪው አድሚሽን ሪኳየርመንት እያንዳንዱ ውስጥ በመግባት የሚያስፈልገውን ነገር ቼክ ማድረግ ትችላላችሁ፣ ሪኳየርመንቱ ማለት ነው። ከዛ በኋላ ደግሞ አፕሊኬሽናችሁን ሰብሚት የምታደርጉበት ቦታ ደግሞ እዚህ ጋር ነው የሚገኘው። አፕላይ ናው የምትል ቦታ ማለች፣ እሷን ክሊክ እናደርጋታለን። ከዛ በኋላ ወደዚህኛው ፔጅ ነው የሚያመጣን። ከዚህ በመቀጠል እንግዲህ መጀመሪያ አካውንት ከፍታችሁ ከሆነ እዚህ ጋር ኢሜይላችሁንና ፓስወርዳችሁን እዚህ የምታስገቡ ይሆናል። አዲስ ከሆናችሁ ደግሞ እዚህ ጋር ኢሜይል ታስገባላችሁ። ከዛ በኋላ ፓስወርዳችሁን ለመግባት እዚህ ጋር፣ ከዛ እንደገና ፓስወርዳችሁን እዚህ ጋር ኮንፊርም ታደርጋላችሁ። ከዛ በኋላ እዚህ ጋር አንድ ጥያቄ ይጠይቃል። how did you hear about Khalifa University የሚል አለ። ስለዚህ እዚህ ውስጥ በመግባት እንዴት እንዳገኛችሁ ትመርጣላችሁ ማለት ነው። ምናልባት ኦንላይን አድቨርታይዝመንት ላይ በቃ የሚመቻችሁ ትመርጣላችሁ ማለት ነው። ከዛ በኋላ ይህንን ከሞላችሁ በኋላ ኢሜይላችሁንና ፓስወርዳችሁን ከሞላችሁ በኋላ እዚህ ጋር ሬጂስተር የሚል አለ። ሬጂስተር ታደርጋላችሁ። ሬጂስተር ስታደርጉ ኢሜይላችሁ ላይ ምልክት ይገባላችኋል። እንግዲህ እኔ መጀመሪያ ተመዝግቤያለሁ። ስለዚህ እዚህ ጋር ለምሳሌ ዲር አፕሊካንት thank you for your interest in graduate studied at Khalifa University of Science and Technology ይላል። your OTP is ሚላለ ቫሪፋይ ለማድረግ ችኛዋን ኮፒ ታደርጉና ቫሪፊኬሽን ይጠይቃችኋል። የዛኔ ትገባላችሁ ማለት ነው። ከዛ በኋላ እዚህ ጋር የሞላችሁትን ኢሜይል እና ፓስወርድ እዚህ ጋር የምትሞሉ ይሆናል። ከዛ በኋላ ሎጊን ትላላችሁ። ከዛ ወደ አፕሊኬሽን ቦታ ነው የሚወስደን። እዚህ ጋር እንግዲህ መጀመሪያ የጀመራችሁ ከሆነ እዚህ ጋር ምልክት የሚያሳይ ነው የሚሆነው። እኔ ጀመርኩት ነው ፕሮግረስ ይላል። እና አዲስ ከሆናችሁ ደግሞ ስታርት ኒው አፕሊኬሽን የሚል አለ። apply for graduate program masters or PhD እና apply for the college of medicine and health እንግዲህ ከሁለት የትኛውን አፕላይ ማድረግ እንደሚያስፈልጋችሁ ወስናችሁ የሚመቻችሁን አፕላይ ታደርጋላችሁ። እዚህ ጋር እኔ ገባለሁ። ከዚህ በኋላ ጋይድላይን አለ። እንግዲህ እነዚህን ነገሮች በደንብ ማንበብ አለባችሁ። ከዛ በኋላ ዶክመንት required from all applicant ቅድም ያሳየኋችሁ ነው ምን ዶክመንት እንደሚያስፈልጋችሁ እዚህ ጋር አለ። ሴክሽን 1 ላይ ሌሎችም አሉ። ሴክሽን 2 ማስተርስ ዲግሪ አፕሊካንት ምንም ሳብሚት ማድረግ እንዳለባቸው ሁሉም እዚህ ጋር አለ። እነዚህን ካነበባችሁ በኋላ ኮንቲኒው ትላላችሁ። ከዛ ይመጣላችኋል። እንግዲህ ሴሚስተር ትመርጣላችሁ። ስፕሪንግ 23 ናሽናሊቲ ናሽናሊቲ ይላል። እንግዲህ የኔ ናሽናሊቲ ዜግነት ያላል ዜግነታችሁን ትሞላላችሁ። እኔ ኢትዮጵያን መርጣታለሁ። ዲግሪ ታይፕ ኦኬ። ቅድም ከዚህ በፊት እኔ ስለተመዘገብኩ እዚህ ጋር ምርጫውን አያመጣልኝም። ስለዚህ እኔ እዚህ ጋር ተመዝግቤያለሁና ኤዲት እኔ እዚህ ውስጥ እገባለሁ እና እናንተ አዲስ ከሆናችሁ እነዚህን ፎርሞች ከሞላችሁ በኋላ ኮንቲኒው ትላላችሁ። ከዛ በኋላ ኮንቲኒው ስትሉ ወደዚህኛው ፓርት ያመጣላችኋል። ወደዚህ ነው የሚያመጣው እና እነዛን ካለፋችሁ በኋላ እንግዲህ ዲፓርትመንትም እዛው ጋር
ፕሮግራሙን ያስመርጣችኋል። ከዛ በኋላ ወደዚህ ትመጣላችሁ። እዚህ ጋር እንግዲህ አፕሊኬሽኑ ሳብሚት አልተደረገም። ወደዚህ ፔጅ ስትመጡ ቅድም የሞላሁት አለ ያው ስፕሪንግ 23 እኔ የመረጥኩት ማስተርስ ኮምፒውተር ሳይንስ ነው ዩኒቨርሲቲ ኢትዮጵያ። እንግዲህ ሞድ ኦፍ ስተዲ ፉል ታይም የሚለውን እንግዲህ ፉል ታይም ማድረግም ትችላላችሁ። ሁለት አማራጭ ይሰጣችኋል ማለት ነው እና አፕሊኬሽኑ ሳብሚት አልተደረገም። ከዛ በኋላ እነዚህን ፎርሞች የምትሞሉ ይሆናል። ፐርሰናል ዲቴይል አለ፣ አካዳሚክ ኳሊፊኬሽን፣ ስኮላርሺፕ፣ ፊስ፣ ኤምፕሎይመንት ዲቴይል አለ፣ ሃውሲንግ ኤንድ ትራንስፖርቴሽን አለ፣ ሪፍሬንስ፣ አታችመንት። እነዚህ እንግዲህ ፎርሞችን የምትሞሉ ይሆናል። ከመጀመሪያው ጀምሮ እዚህ ጋር የሚሞሉትን በሙሉ የምትሞሉ ይሆናል። ፈርስት ኔም፣ ፋዘር ኔም፣ ግራንድ ፋዘር፣ ፋሚሊ ኔም። እንግዲህ ላንጉጅ ስለ ላንጉጅ ያላችሁ እዚህ ጋር ምርጫ ይሰጣችኋል። የምትችሉትን አረቢክ፣ እንግሊሽ፣ አዘርስ የሚለውን እንግዲህ ኔቲቫችሁን እዚህ ጋር የምትሞሉ ይሆናል። ዴት ኦፍ በርዝ፣ ጄንደር፣ ማሪታል ስታተስ። እንግዲህ እዚህ ጋር ምንም ውሸት አያስፈልግም። ያላችሁን ትክክለኛ ኢንፎርሜሽናችሁን በምትሞሉት ከዛ በኋላ እነዚህን በሙሉ እንግዲህ ትሞላላችሁ። ከዛ በኋላ ሴቭ ኤንድ ኮንቲኒው ትላላችሁ። ከዛ ወደ አካዳሚክ ኳሊፊኬሽን ይወስዳችኋል። እዚህ ጋር ያለውን በሙሉ ትሞላላችሁ፣ መሞላት ያለበትን በሙሉ ማለት ነው እና እነዛም በሙሉ ትሞላላችሁ። እዚህ ጋር ስኮላርሺፕ፣ ፊስ፣ ኤምፕሎይመንት ዲቴይል የሚል አለ፣ ሃውሲንግ ኤንድ ትራንስፖርቴሽን የሚል አለ። እነሱ የሚፈልጉት እንግዲህ በሚሞሉት በምትፈልጉበት አቅጣጫ በምትፈልጉበት መንገድ ትሞላላችሁ። ከዛ በኋላ አታችመንት የሚል አለ፣ መጨረሻ ላይ አታችመንት የሚል አለ። ከዛ በኋላ እንግዲህ እዚህ ጋር ነው ፋይሎች፣ ብዙ ፋይሎች አፕሎድ የሚደረጉት። ሲቪያችሁ፣ ፎቶአችሁ፣ ፓስፖርታችሁ እዚህ ጋር ነው የሚገቡት። እነዚህን በሙሉ አፕሎድ በማድረግ ጨርሱ። እዚህ ጋር ፕሮሲድ ቱ ሳብሚሽን የሚለውን ክሊክ ታደርጋላችሁ ማለት ነው። እንግዲህ እኔ የትኛውንም ምንም አላስገባውም፣ አፕሎድ አላደረኩም። ስለዚህ ሳብሚት አያደርግልኝም። ስለዚህ ይህንን እነዚህን ፎርሞች በሙሉ ሞልታችሁ ስትጨርሱ ሳብሚት እናንተ ታደርጋላችሁ። ከዛ በኋላ ሳብሚት ስታደርጉ እዚህ ጋር አፕሊኬሽን ስታተስ የሚለው ሳብሚት የሚለው ይመጣላችኋል ማለት ነው። ከዚህም በተጨማሪ ኢሜይላችሁ ላይ መልእክት ያስቀምጡላችኋል በትክክል እንደሞላችሁና እንደጨረሳችሁ ማለት ነው። እንግዲህ የካሊፋ ዩኒቨርሲቲ የዩናይትድ አረብ ኤምሬትስ ስኮላርሺፕ አፕሊኬሽኑ ይህንን ነው የሚመስለው። እንግዲህ ቪዲዮ ከተመቻችሁ ከወደዳችሁት ላይክ አድርጉ። እንዲሁም ደግሞ እንደዚህ የመሳሰሉት በየሳምንቱ የምንለቅ ስለሆነ የምትፈልጉ ከሆነ ሰብስክራይብ በማድረግ ቤተሰባችን መሆን ትችላላችሁ። ከዚህም ባለፈ ደግሞ ይህንን እውቀት ይህንን እንግዲህ ስኮላርሺፕ ብዙዎች እንዲያገኙ የምትፈልጉ ከሆነ ሼር ማድረግ ትችላላችሁ። ስለተከታተላችሁ በጣም ከልብ አመሰግናለሁ። ባይ ባይ።